የቴክኒክና ሙያ ተቋማት የቴክኖሎጂ ፈጠራን በማበረታታት በሀገር ሁለንትናዊ የልማት እንቅስቃሴ ውስጥ ከፍተኛ ሚና እንዳላቸው ይታመናል ይህንን መሰረት በማድረግ የአዲስ አበባ ከተማ አስተዳደር በተለይም ተቋማቱን ከማደራጀትና ከማብቃት አንጻር በርካታ ስራዎችን እያከናወን ይገኛል የቴክኒክና ሙያ ተቋማት የቴክኖሎጂ ፈጥራቸውን የሚያቀርቡበት አስራአራተኛው የከተማ አቀፍ የቴክኒክና ሙያ ሳምንት ቴክኒክና ሙያ ለዘላቂ ልማት በሚል መሪያ ሀሳብ በአዲስ አበባ ከተማ አስተዳደር የስራና ክሎት ቢሮ አማካኝነት በተዘጋጀው የቴክኒክና ሙያ ሳምንት የተለያዩ የቴክኖሎጂ ፈጠራ ውጤቶች ለእይታ አቅርበዋል በመርሃ ግብሩ ላይ መልእክት ያስተላልፉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ከተማ አስተዳደሩ ለዘርፉ በሰጠው ትኩረት አበረታች ውጤቶች ተገኝተዋል ብለዋል ከተማ አስተዳደራችን በቴክኒክና ሙያ ዘርፍ በርካታ የሆኑ ችግር ፈጂ ምርቶችን አግኝተዋል ተክ የሆኑ ምርቶችን አግኝተዋል እንዲሁም ውጭ ምንዛሬን በማስቀረት በኩል የማይተካሚና እንደሚጫወቱም ያየበት ትልቅ ውጤት አግኝቶበታል በግብአት በተለያዩ በሚያስፈልጋቸው ምቹ ሁኔታ በማመቻቸት በኩል እንዲያድጉ እንዲሰፉ የተሻለ አስተዋጽኦ ማድረግ እንዲችሉ አዳዲስ ምርቶችን መፍጠር እንዲችሉ በርካታ እጆች እንዲሰለጥኑ በማድረግ በኩል ከመቼውም በተሻለ ሁኔታ እየተሰራበት ያለ ጉዳይ ነው ዘርፉ በሀገሩ ልንትናዊ የልማት እንቅስቃሴ ውስጥ ወሳኝ ሚና እየተጫወተ መሆኑን የጠቆሙት ከንቺባዳ ነች ዘርፉን ማሳደግ የወቅቱ ትልቁ ትኩረት መሆኑንም ተናግረዋል የተፈጠረውን ምቹ መደላደል በመጠቀም ችግር ፈች ምርቶችን በስፋት ማቅረብ ላይ ሊሰራ እንደሚገባና ለዚህም ከተማ አስተዳደሩ እያደረግ ያለውን ድጋፍ አጠናክሮ ይቀጥላልም ብለዋል ቴክኒክና ሙያ በኢኮኖሚ እድገታችን ውስጥ ወሳኝ የሆነ ሚና የሚጫወትና እና እየተጫወተ ያለ ዘርፍ ነው ይህንን ዘርፍ ማሳደግ ይህንን ዘርፍ መደገፍ ይህንን ዘርፍ በላቀ ደረጃ አስተዋጽኦ እንዲያደርግ ማድረግ የወቅቱ ትልቅ ትኩረት ነው የመንግስትን ትልቅ ትኩረት ያገኘ ዘርፍ እድሉን በመጠቀም በርካታ ምርቶችን ለገበያ ማቅረብ እነህ ምርቶች ተኪ እንዲሆኑ ማድረግ የውጭ ምንዛሬ ማስቀረት ብቻ ሳይሆን ማስገኘት ጭምር እንዲችሉ ማድረግ ተገቢነት አለው ከዚህ በላይ መለወጥ ከዚህ በላይ ማምረት ከዚህ በላይ በጥራት ከፍ ማድረግ ከዚህ በላይ መፍጠር እድሉ አለ የከተማ አስተዳደር ይደግፋቸዋል በምክትል ክንቲ በማዕረግ የአዲስ አበባ ከተማ አስተዳደር ስራና ክሎስ ቢሮ ሀላፊ አቶ ጥራቱ በየነ በበኩላቸው ከዘርፎ የሚገኘውን ተጠቃሚነት ለማሳደግ የተለያዩ አቅማ ጉልበቻ ስልጠናዎች እየተሰጡ መሆኑን ና የቴክኒክና ሙያ ተቋማትን መልሶ የማደራጀት ስራ እየተሰራ መሆኑን ተናግረዋል የቴክኒክና ሙያ ትምህርትና ስልጠና ተደራሽ ለማድረግ ከፍተኛ በጀት ወጪ በመመደብ የኮልጆቻችንን አቅም በመግንባት ላይ እንገኛለን የተሟላ ግብአት ማቅረብ ብቁ ሰው ኃይል መመደብ ና አሰራሮቻቸውን በማቀናጀት ጥራት ያለውና ፍላጎት መር ስልጠናን በመስጠት ላይም እንገኛለን ኮሌጆቻችንን መልሰን የማደራጀት ስራዎችንም እየሰራ እንገኛለን በ 4 ኛው ከተማ አቀፍ የቴክኒክና ሙያ ሳምንት 9 99 ሀገር በቀል ቴክኖሎጂዎች ተመርተው ለእይታ እንደቀረቡ የጠቆሙት አቶ ጥራቱ ከተማዋን ዘመናዊና ለነዋሪዎቿ ምቹ በማድረግ ሂደት የቴክኒክና ሙያ ስልጠና ማዕከላት አቅም እየሆኑ መጥተዋልን ብለዋል በቴክኒክና ሙያ ሳምንት 99 የማምረቻ ምርትና ሀገር በቀል ቴክኖሎጂዎችን በአሰልጣኞች በሰልጣኞችና በኢንተርፕራይሶች ተመርተው ለእይታ ይቀርባሉ ለ14ተኛ ጊዜ ቴክኒክና ሙያ ለዘላቂ ልማት በሚል መሪ ቃል ለምናከብረው የተቀዱ ቴክኖሎጂን ለከተማው ማህበረሰብና ለኢንተርፕራይዞች ስናቀርብ ለከተማችን ማህበራዊና ኢኮኖሚያዊ እድገት የበኩላቸውን አሻራ ያሳርፋሉ ብለን እናምናለን አዲስ አበባን ወደ ላቀ ደረጃ እያሸጋግረ የሚገኘው የኮሪደር ልማት ውጤታማ እንዲሆን በማድረጉ ሂደት ከቴክኒክና ና ሙያ ማዕከላት የሚገኙ ግብአቶች ጥቅም ላይ መዋላቸውን ያስታወሱት ከንቲባዳ ነች በአውደር እዩል እይታ የቀረቡ የቴክኖሎጂ ፈጠራ ውጤቶች የሚያክሩና ተስፋን የሚያሰንቁ መሆናቸውን ገልጸዋል የኮሪደር ልማታችን በዚህ ደረጃ ውጤታማ መሆን የቻለው የቴክኒክና ሙያ ውጤቶችን የስራ ፈጠራዎችን ተጠቅመን ነው ዛሬ በዚህ በአውደር ያየናቸው በርካታ የፈጠራ ስራዎች እጅግ የሚያኮሩ የሚያበረታቱም ናቸው ፈጠር ናቸው ብለን ደስ ተሰኝተንበት የምንወጣ ከሆነ ግን ግቡን የሚመታ አይሆንም ግቡን ሊመታ የሚችለው በምንፈልገው ቁጥር በምንፈልገው ጥራት ገበያ ላይ ካገኘ ናቸው ነው ስለዚህ ምርታማነትን ማሳደግ ያስፈልጋል 14ኛው ከተማ አቀፍ የቴክኒክና ሙያ ሳምንት እስከ ሰኔ 2216 ዓ ም ከፍት እንደሚሆነም ተመላክቷል